ሰላም ተማሪዎች በዚህ ቪዲዮ የሮምበስን ስፋት ወይም area of rhombus እንዴት ኮምፒውተር እንደምናደርግ እንደምናሰላ እናያለን። እዚህ ላይ የሮምበስን ስፋት ለማስላት የምንጠቀምበትን ቀመር ለማግኘት ቀደም ሲል የተጠቀምንባቸውን የትሪያንግልን area የምናገኝበት ቀመሮች ወይም formulas እንዴት እንደምንጠቀም እንመለከታለን። rhombus እንደምናቀው ሁሉም ጎኖቹ እኩል የሆነ ጎን አራት ነው። ስለዚህ እዚህ ጋር የተሰጠን rhombus ሁሉም ጎኖች እኩል መሆናቸው የተረጋገጠ ነው። እዚህ ጋር እኩል ናቸው ተብሎ ተነግሮናል። ከrhombus ባህሪያት ውስጥ አንዱ ዲያጎናሎቹ እዚህ ጋር እንደምንመለከተው AC እና BD የሚገናኙበት ቦታ ላይ 90 ዲግሪ ፎርም ያደርጋሉ። ይሄን ቀደም ሲል አይተናል። 90 ዲግሪ ፎርም እንደሚያደርጉ ሌሎች ተጨማሪ ባህሪያትንም አይተናል። ስለዚህ ይሄን rhombus በሁለት ትሪያንግሎች ከፍለን ለማየት እንሞክር። አንደኛው ትሪያንግል ADC ቢሆን ADC፣ ሌላኛው ትሪያንግል ደግሞ ABC ቢሆን rhombus ከሁለት ትሪያንግሎች ተከፍሏል ማለት ነው። አንደኛው ትሪያንግል ይሄ ነው፣ ሌላኛው ትሪያንግል ይሄ ነው። የሁለቱን ትሪያንግሎች ኤሪያ ካልኩሌት አድርገን ብንደምር የrhombus-ን ኤሪያ ይሰጠናል። ስለዚህ የሚያስፈልገን ምንድነው? የዚህኛው ትሪያንግል ኤሪያ half of the base times the height። እዚህ ጋር ደግሞ ይሄ 90 ዲግሪ ስለሚሰራ DR ይሆናል። ሌላኛው የABC ኤሪያ ቤዙ AC ነው ሲባዛ በBR ሲካፈል ለሁለት ወይም half of AC times BR ይሆናል። ስለዚህ half of AC times DR ሲደመር half of AC times BR እንወስዳለን። AC ሁለቱም ጋር የሚታይ በመሆኑና half ወይም 1 over 2 ሁለቱም ጋር ያለ በመሆኑ የጋራ ፋክተር አድርገን ወይም የጋራ አድርገን እናወጣዋለን። ስለዚህ half times AC into DR plus BR። እዚህ ጋር DR plus BR አጠቃላይ BD ይሰጣል። ስለዚህ BD ደግሞ አንደኛው ዲያጎናል AC ሌላኛው ዲያጎናል ነው። ስለዚህ ሁለቱ ዲያጎናሎች እዚህ ጋር አገልግሎት ላይ ውለዋል። በመሆኑም ያገኘነው ፎርሙላ half of AC times DB ይሆናል። AC አንዱ ዲያጎናል ነው፣ DB ደግሞ ሌላኛው ነው። Therefore the area of the rhombus is equal to half of D1 times D2. ስለዚህ የሚያስፈልገን የሁለቱ ዲያጎናል ሊንክስ ነው ማለት ነው። ኤሪያውን ለማግኘት area equals half times D1 times D2። ይህን ጥያቄ በጋራ ለመመለስ እንሞክር። ጥያቄው find the area of the rhombus shown below. If AR is 8 cm, AR 8 cm and BR 4.5 cm. BR 4.5 cm. እዚህ ላይ ሰጠን ሙሉ ዲያጎናሎቹ ርዝመት ሳይሆን ግማሽ ግማሾቹ ናቸው ወይም የሆነ ፓርት ነው። ይሄ ፓርትና ይሄ ፓርት ቀሪዎቹን እንዴት እናገኛቸው እንችላለን የሚለውን እናስ እንደምናቀው የrhombus ዲያጎናሎች እርስ በርሳቸው እኩል ይከፋፈላሉ። የሚገናኙበት ቦታም 90 ዲግሪ ፎርም ያደርጋል የሚል ከዚህ በፊት አይተናል። በመሆኑ ኤ ፓርት 8 ሴሜ ነው ማለት ግማሹ ነው። ስለዚህ አጠቃላይው ከኤስኬሲ ያለው 16 ሴሜ ይሆናል። ይሄኛው ኤአር 4.5 ነው ማለት ሙሉ 4.5ን በሁለት በማባዛት እናገኘዋለን። ይሄም 9 ሴሜ ይሆናል። ስለዚህ ኤሪያው እንደምናቀው half of d1 times d2 መሆኑን እናቃለን። d1 አሁን 16 ሆኗል፣ d2 ደግሞ 9 ሴሜ ወይም 9 እና 16 ብለን አቃይረን እናስቀምጠው እንችላለን። የሁለቱ ብዥ 9 ሲባዛ 16 144 ሴሜ ስኩዌርድ ይሆናል። የዚህ ግማሽ 72 ይሆናል። በአጠቃላይ ኤሪያው 72 ሴሜ ስኩዌርድ ይሆናል።